የአዲስ አበባ የሰቀቀን ወቅቶች አዲስ አበባ ትልቅ ከተማ ናት። ትልቅነቷ የትልቅ አገር ርዕሰ መዲና መሆኗ ብቻ አይደለም። ከኢትዮጵያ መንግስት በተጨማሪ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ መሆኗም አይደለም። ከሰባት ሚሊዮን በላይ ለሚገመት ህዝብ መኖሪያ መሆኗም አይደለም። ከዚህ ከፍ የሚያደርጋትና የሚያስከብራት የትልቅነት መገለጫዎች አሉ። ከነዚህ ውስጥ የነጻነት ከተማ መሆኗ አንዱ ነው። ይህን የነጻነት ታሪክ የትኛውም የአፍሪካ ከተማ አላገኘውም። አዲስ አበባ ግን የዚህ አስደናቂ ታሪክ ባለቤት ናት። ሀገራት በዋና ከተማ ከተገለጹ አዲስ አበባ ኢትዮጵያ መገለጫ ናት ማለት ይቻላል። ችግሩ የትልቅ ከተማነቷን ያህል ትንሽ የሚያስመስሉ ከባድ የሆኑ ፖለቲካዊ ፍትጊያዎችም አሉ። ምንም እንኳን የከተማ ፖለቲካ በየትኛውም የፌዴራል ከተማ ሆነ በዓለም ላይ ያለ ቢሆንም የአዲስ አበባ ግን ከሁሉም የተለየ ይመስላል። የዘር ፖለቲካው ክፉኛ እየፈተናት ነው። የምትፈተንበት ወቅትም አለ። አንደኛው ሀገራዊ ምርጫ በመጣ ወቅት ነው። ይህ ወቅት ለአዲስ አበባ የሰቀቀን ነው። ከምርጫ ጋር ተያይዞ አሰቃቂ ታሪክም አላት። የ97ቱ ምርጫ ክፉ ጠባሳ አሳርፎባት ያለፈ ነው። ሁለተኛው ከአደባባይ በዓል ጋር በተያያዘ የሚፈጠረው ግርግር ብዙ ጊዜ ሲፈትናት ይስተዋላል። በዓሉ ሃይማኖታዊም ፖለቲካዊም ሊሆን ይችላል፣ የድል በዓልም ሊሆን ይችላል። ሁሉም በዓላት ለከተማዋ አስጊ ድባብ ሳይፈጥሩ አልፈው አያውቁም። ለምሳሌ በአድዋ የድል በዓል ወቅት በከተማዋ ከፍተኛ ውጥረት ሲፈጠር ማየት የተለመደ ነው። ከቅርብ ጊዜ ወዲህ ደግሞ ከሃይማኖታዊ በዓላት ጋር በተያያዘ ከተማዋ ስትረበሽ ማየት ተለምዷል። ከኢድ እስከ ኢሬቻ፣ ከመስቀል እስከ ጥምቀት ያሉት በዓላት አዲስ አበባን ሲፈትኗት ይስተዋላል። በእነዚህ በዓላት ወቅት አዲስ አበባ ትሳቀቃለች፣ ትረበሻለች፣ ትወጠራለች፣ ትሰጋለች። አሁን የመሳቀቅ ወቅት ላይ ያለች ይመስላል። ፊት ለፊታችን በአደባባይ የሚከበረው የጥምቀት በዓል ገና በዋዜማው የውጥረት ሰለባ ሆኗል። የቤተ ክርስቲያን አባቶች መግለጫ እስከ መስጠት ያደረሰ ግርግር ተፈጥሯል። ይህም መንግስት ለወትሮ የጥምቀት በዓል በመደበኛው የአደባባይ አከባበር እንዳይከበር ከልክሏል ከሚለው መረጃ ጋር የተያያዘ ነው። መረጃው በስፋት የተዘዋወረው በማህበራዊ ሚዲያ ነው። ይህን ተከትሎ ከቤተ ክርስቲያን አባቶች በኩል መግለጫ ተሰጥቷል። መግለጫው በተለያዩ ማህበራዊ ሚዲያዎች እየተላለፈ ያለውን የበዓል አከባበር ክልከላን የሚገልጹ መረጃዎች የሐሰት ናቸው የሚል ነው። መረጃዎቹ ቤተ ክርስቲያንን አይወክሉም ሲሉ ብፁዕ አቡነ አብርሃም ማሳሰቢያ መስጠታቸው ተዘግቧል። በዓለ ጥምቀትን አስመልክቶ የሚተላለፉ መልእክቶች የቤተ ክርስቲያን አስተምሮ ላይ ብቻ ያተኮሩ እንዲሆኑም ነው የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ያሳሰቡት። ሀገራችን ኢትዮጵያ ሁሉም ሃይማኖቶች ተከባብረው የሚኖሩባት ሀገር መሆኗ ከሚገለጽባቸው መንገዶች አንዱ ይህ በዓል የሚከበርባቸውን ቦታዎች ለማጽዳትና ስርዓት ለማስከበር ጥረት እያደረጉ ያሉ የሌሎች ሃይማኖት አባላትን ያመሰገኑት አቡነ አብርሃም ታቦታቱ በሚያልፉባቸው መንገዶች የሚገኙ የሌሎች ቤተ እምነቶችን ማክበር እንደሚገባም አባታዊ መልእክታቸውን አስተላልፈዋል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ጥምቀት ከሁሉም የአደባባይ በዓላት የተለየ ተወዳጅ ነው። ተወዳጅ ያደረገውም ከሃይማኖታዊ ስርዓቶች በተጨማሪ ባህላዊ እሴትን ህዝብን በሚያስማማ መልኩ ስለሚጨመርበት ነው። ወጣቶች በአገር ባህል ልብስ አሸብርቀው በየቋንቋቸውና ባህላቸው የሚጨፍሩና የሚዘምሩ እንዲሁም በሎሚ ውርወራ የሚተጫጩ በመሆናቸውም ጭምር ነው። በእርግጥ ይህ እሴት ከዘመናዊነት ግርዶሹና ፖለቲካ አኳያ እየደበዘዘ መጥቷል። በጥምቀት በዓልና በአድዋ ድል ዋዜማ በአዲስ አበባ የባህል ልብስ አከፋፋዮች መንግስታዊ ጫና ሲፈጠርባቸው ማየት የተለመደ ሲሆን ይህም የበዓሉን ድባብ ከሚያደበዘዙ ጉዳዮች ውስጥ አንዱ ሆኖ ሲገለጽ የነበረ ጉዳይ ነው። መረጃዎች እንደሚያሳዩት በሽሮ ሜዳ የሚገኙ የባህል ልብስ ቤቶች ከሰሞኑ በፖሊስ ብርበራ እየተደረገብን ነው ሲሉ ተሰምተዋል። ሽሮ ሜዳ የባህል ልብሶች በስፋት እየተሰሩ ይከፋፈላሉ። በዓል በመጣ ወቅት ግን የሽሮ ሜዳ የባህል ልብስ ቤቶች ይወጠራሉ። ነጋዴዎች ገበያ በሚደራላቸው ገቢም በሚያገኙበት በዚህ ወቅት እርጋታ ማጣታቸው እንዳስቆጣቸው በቅሬታ ሲናገሩ ይሰማሉ። ፖሊሶች ነን ያሉ ሱቆቹን በመዝጋት ፍተሻ አድርገው ልብስ እስከ መንጠቅ እንደሚደርሱም ነው የተሰማው። ቲክፋ ሚዲያ የቅሬታ አቅራቢዎችን አስተያየት አናግሮ ዘግቧል። በዘገባውም የአንዲት ቅሬታ አቅራቢ አስተያየት ማሳያ ሆኖ እንዲህ ተጠቅሷል። አራት ሆነው መጥተው በሩን ዘጉት። በአንድ በኩል ብቻ በመሰላል መውጣት መግባት ይቻላል። ሌላውን በር ዘግተው መፈተሽ ጀመሩ። የተወሰነውን ሰው እቃውን ወሰዱ፣ የተወሰነውን መታወቂያውን ደግሞ ኮፒ ያደረጉ ስትል ሁኔታውን ለማስረዳት ሞክራለች። ፍተሻ ያደረጉት ሽሮ ሜዳ በሚገኘው የባህል ልብስ መሸጫ የሚገኙ ከ280 በላይ ሱቆችን ዘግተው መሆኑን በዘገባው ላይ ተመልክቷል። ከዚህ ውስጥ ከ10 በላይ የሚሆኑ ነጋዴዎችን እቃ
መታወቂያ ኮፒ አድርገው እንደወሰዱ ተዘግቧል። እንዲያደረጉት እነማን ናቸው ተብሎ ለነጋዴዎቹና ችግሩ ለደረሰባቸው ሰዎች ለቀረበላቸው ጥያቄ ፖሊሶች ናቸው የሚል ምላሽ ሰጥተው የኢትዮጵያ ባንዲራን እንሸጣለን፣ ባንዲራውን የምንሸጠው ለብቻው ሳይሆን ልብሱ ላይ፣ ባንዲራ ቲሸርቶች ላይ፣ የአገር ባህል ልብስ ላይ ነው ሲሉ አስረድተዋል። የፖሊስ አባላቶች ምን እንድታደርጉ ነው የፈለጉት? አታድርጉ የተባላችሁት ጉዳይ አለ ወይ ተብለው ሲጠየቁም ስራውን አቁሙ አይሉም፣ ፍተሻ ይፈትሻሉ፣ ባንዲራ አለ ወይ ይላሉ፣ ዞር ዞር ብለው ያያሉ፣ ያገኙባቸውን ሰዎች ምንድን ነው ይላሉ። ይህ ላለፉት በርካታ ዓመታት በከተማዋ ላይ የበዓላትን ወቅት ጠብቆ የሚከሰት ነው። በዓሉ ሲያልፍ ግርግሩ ይበርድና እንደገና በዓሉ በዓመት ዙሮ ሲመጣ ተመልሶ ይመጣል። ታዲያ ይህን የተመለከቱ የአዲስ አበባ ነዋሪዎች ምክራቸውን በቁጣ ጭምር ሲሰጡ ታይተዋል። ይህም ለምን ከበዓል በፊት የባህል ልብስ አያሰሩም የሚል ነው። በእርግጥ ይህ መፍትሄ ሊሆን ይችላል፣ ግን ደግሞ በዓሉ ዕለትም ቢሆን በነጋዴዎች ላይ የደረሰው እንግልት በበዓል አክባሪዎችም ላይ ይደገማል። የቀለም ፖለቲካ ለአዲስ አበባ ፈተና ከሆነ ውሎ አድሯል። ወጣቶች በለበሱት ልብስ ላይ በሚያሰፉት ቀለምና በሚጽፉት መፈክር ብቻ ወንጀለኛ የሆኑ አይሆኑ ሳይጣራ የተለያዩ ወከባና ድብደባ ሲደርስባቸው ይታያል። በዚህ ምክንያት በዓላት በመጡ ቁጥር ከተራው ዜጋ ባሻገር የእምነት ተቋማትም ስጋታቸውን ይገልጻሉ፣ ወይም ደግሞ ስጋታቸውን ሊቀንስላቸው ወደሚችል አካባቢ ይቀይራሉ። የወይብላ ቅድስት ማርያም ቤተ ክርስቲያን የታቦት ማደሪያ ቅያሬ የተደረገው ከጸጥታ ስጋት አንጻር ነው። ቤተ ክርስቲያኗ በየዓመቱ ስጋት ያጠላባታል። ዘንድሮ ግን አስቀድማ መፍትሄ ለመፈለግ በሚመስል መልኩ ቅያሬ መደረጉ ተሰምቷል። ባለፈው ጥር 12 ቀን 2014 ዓ.ም በተከበረው የጥምቀት በዓል በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይብላ ማርያም ቤተ ክርስቲያን አካባቢ የጸጥታ ችግር ተፈጥሮ ነበር። በወቅቱ በተፈጠረው የጸጥታ ችግርም በርካታ ሰዎች ላይ ሞትና ከባድ ጉዳት መድረሱ ይታወሳል። ከዛ በኋላ ያሉት ዓመታትም የቤተ ክርስቲያኗ ስጋት አልቀነሰም። የወይብላ ቅድስት ማርያምን ታቦት የማስገባት ስነ ስርዓት ላይ በምዕመንና በጸጥታ ኃይሎች መካከል የሚፈጠረው አለመግባባት ሲፈትናት ነበር። ይህ ወቅትና ጊዜ ጠብቆ የሚከሰተው ችግር ዘንድሮም ተመሳሳይ ውጥረት ፈጥሯል። ውጥረቱ እንደቀደመው ጊዜ ግጭት ከማስከተሉ በፊት የቤተ ክርስቲያኗ የታቦት ማደሪያ ስፍራ ላይ ቅያሪ መደረጉን የኢትዮ ኤፍኤም ዘገባ አመልክቷል። የሆነ ሆኖ የጥምቀት በዓል በተለያዩ ስጋቶች ላይም ሆኖ እንደሚከበር የአዲስ አበባ ሀገረ ስብከት ከበዓል ዝግጅቱ ጋር በተያያዘ በሰጠው መግለጫ ላይ አስታውቋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ በዓሉን አስመልክቶ መግለጫ የሰጡ ሲሆን ብፁዕነታቸው በአዲስ አበባ ከተማ አስተዳደር ከጃን ሜዳ በተጨማሪ ከ78 ያላነሱ የባህረ ጥምቀት ስፍራዎች ተዘጋጅተው ብዙ ሺህ ምዕመናንና እንግዶች በተገኙበት በዓሉ እንደሚከበር ነው በዚሁ መግለጫ ላይ ያረጋገጡት። ጃን ሜዳ በተለየ መልኩ ከፍተኛ ሕዝብና እንግዳ የሚገኝበት ነው። ጥምቀት በዓለም ቅርስነት የተመዘገበ ከመሆኑ አኳያም ከውጭ የሚመጡ በርካታ ቱሪስቶች እንደሚኖሩ ይጠበቃል። ቱሪስቶቹ ከአዲስ አበባ በመቀጠል ጎንደርም ይሄዱ ነበር። ጎንደር በከተራና በጥምቀት ዕለት የሀገር ውስጥና የውጭ እንግዶችን በመቀበል ትታወቃለች። ዘንድሮ ግን የወትሮ የበዓል አከባበር እንደማይኖር መረጃዎች ያመላክታሉ። በዓሉ እንደ ወትሮ በደመቀ ሁኔታ የማይከበረው በጦርነቱ ምክንያት ነው። ከቀናት በፊት በተከበረው የገና በዓል ዕለት በጎንደር ከተማ ከፍተኛ ውጊያ መካሄዱን ተከትሎ የጀርመን ድምፅ ዶቼ ቬለ ከሁኔታው ጋር በተያያዘ አንድ ዘገባ ይዞ ወጥቶ ነበር። ዘገባው ከገና በዓሉ ዋዜማ ጀምሮ በጎንደር ከተማ የተካሄደው ውጊያን በተመለከተ የደረሰውን ጉዳትና በወቅቱ የነበረውን ሁኔታ ከማብራራት ባለፈ ስለ ቀጣዩ የጥምቀት በዓል አከባበርም ያለውን ድባብ ማመላከቱ የሚታወስ ነው። ዘገባው ላይ መረዳት እንደሚቻለው ጥምቀትን በጎንደር ለማክበር ከባድ መሆኑን ነው። ስለዚህ የዘንድሮ የከተራና የጥምቀት በዓል በአንጻራዊ ሊከበር የሚችለው በአዲስ አበባ ነው። አዲስ አበባም ገና በዋዜማ ግርግር ቢጤ ቢገጥማትም በዓሉ ግን በተለመደው መልኩ መከበሩ እንደማይቀር ነው የተነገረው። የሆነ ሆኖ የከተራና የጥምቀት በዓል በሰላም ይከበር ዘንድ በዋናነት የመንግስት ድርሻ ከፍተኛ ነው። ብዙውን ጊዜ አዲስ አበባ ከበዓል ጋር በተያያዘ ውጥረት የሚገጥማት በሁለት ምክንያት ነው። አንደኛው በሃይማኖት ሽፋን ፖለቲካዊ ጉዳዮችን ለማስተላለፍ ሲሞከር ነው። ለዚህ ደግሞ ባለስልጣናት በብዙዎች ይተቻሉ። በበዓሉ ዋዜማና ዕለት የሚያስተላለፉት መልእክት በአብዛኛው ለህዝቡ ምቾት የማይሰጥ ሲሆን ይስተዋላል። ሁለተኛው ስር የሰደደው የብሔር ፖለቲካ ነው። ይህ ፖለቲካዊ ችግር ለመዲናዋ ከባድ ፈተና ሆኖ ቀጥሏል። በበዓላት ወቅት የሚፈጠረው ግርግርና ሰቀቀንም ከዚህ ጋር የተያያዘ ነው።